በሰመራ ከተማ በተካሄደው የፌዴራልና የክልል መንግስታት የሕግ አስፈጻሚዎች የግንኙነት መድረክ የዘመቻ ለህብረ ብሔራዊ አንድነት የመጀመሪያ ምዕራፍ መጠናቀቅ የመንግስት ውሳኔዎች መነሻና ትክክለኛነት በስፋት ተገምግሟል። አሁን በደረስንበት ሁኔታ ቢያንስ የመጀመሪያ ምዕራፍ ጦርነት በድል ተወጥቷል። ይሄ ሽብር ቡድኑ ከያዛቸው አካባቢዎች ውድመት ቢያደርስም ከያዛቸው አካባቢዎች ጠራርገን አውጥተናል። ነገም ቢሆን ባለበት ሆኖም ቢሆን ተመልሶ ተመሳሳይ ነገር እንዳይፈጽም የተለያዩ ወታደራዊ ስራዎች ይሰራሉ። ያ እንደተጠበቀ ሆኖ አሁን እነዚህ አካባቢዎችን እንደገና ሌላ እየተከታተልን እየሄድን ጦርነቱን እንዲቀጥል የምናደርግበትን መንገድ እኛን ዋጋ ያስከፍለናል። እነሱማ ተስፋ ቢስ ናቸው፣ ኦልሬዲ ወስነዋል። ይሄ ሽብር ቡድኑ እኮ አጥፍቶ መጥፋት ነው። ተስፋ ቢስ የሆነ ዓላማ ይዞ ሰይጣናዊ ዓላማ ይዞ የትግራይ ህዝብንም እንዲማቅቅ ያደረገ ለዘመናት በድህነት እንዲኖር ያደረገ በትግራይ ህዝብ ስም የሚነግድ ይህንን ቡድን እየተከተልን የምንጠፋፋበት መንገድ መከተል ሳይሆን ወደ ዓላማችን በምንፈልገው መንገድ በእኛ እቅድ የሚመራበት ሁኔታ መፍጠር አለብን። ዋናው ግባችን አሁንም ቢሆን ልማት ነው፣ ብልጽግና ነው፣ እድገት ነው። ከዚህ ግባችን የሚያዛንፈንን ነገር ተገደን ገብተንበታል። ከዚህ ስንወጣ ደግሞ የምንወጣበት ነገር በሂደቱ የባከነውን ጊዜ አካክሶ ጦርነቱ በኢኮኖሚ ላይ ያደረሰውን ዳሜጅ መልሶ ገንብቶ ፈጣን እድገት ለማምጣት በሚቻልባቸው ሁኔታዎች ላይ ነው እየተወያየን ያለ ነው። ኢትዮጵያ ላይ የተከፈተው ጦርነት ለበርካቶች ሞት፣ መፈናቀልና ለንብረት ውድመት ምክንያት ሆኗል። በአንጻሩ ይህንን አደጋ ለመቀልበስ መላ ኢትዮጵያውያን ያደረጉት አስተዋጽኦ ህብረ ብሔራዊ አንድነትን ያጠናከረ ነው ተብሏል። ሀገርን ለማዳን የተፈጠረውን የአንድነት ስሜትን ለዘላቂ ሰላም ማዋል ይገባልን ብሏል። ይህ መድረክ ኢትዮጵያዊ ስሜት እንደገና ጎልብቶ የመጣበት ህብረ ብሔራዊ አንድነትና ትምምን የተፈጠረበት ይህንን ጦርነት ለመቀልበስ ብቻ ሳይሆን ለቀጣይ ለሚኖሩ ተግዳሮቶች ጭምር የጋራ አቅም የተገነባበት የብልጽግናውንም የህዝባችን ኑሮ ሁኔታንም ለማሻሻል የሚያስችል መልካም አጋጣሚና እድልም የተገኘበት ነው። ውይይታችን የጦርነት ድሎቹ ይዘውት የመጡት ጸጋዎችን እንደተጠበቀ ሆኖ ሊፈጠሩ የሚችሉ መዛነፎች እና ሊያጋጥሙ የሚችሉ ተግዳሮቶችን ለይቶ ለዚህ ተመጣጣኝ የሆነ የፖለቲካ ስራ መስራት። እንግዲህ ሁላችንም እንደምናውቀው የኢትዮጵያ ህዝብ ከመቼውም ጊዜ በላይ በዚህ አጀንዳ ላይ ከፍተኛ የሆነ አንድነት ፈጥሯል። ይሄ ለጦርነት የተፈጠረውን ሀገርን ለመመከት የተፈጠረውን የአንድነት ስሜት እዛው ሳለ ዘላቂ ሰላምና ብልጽግናን ለማምጣት መጠቀም ይገባናል። ኢትዮጵያን ለማፍረስ ከውስጥና ከውጭ የእኩይ ዓላማ ተጋሪዎቹን አስተባብሮ የተነሳው አሸባሪ ህወሓት በተባበረ የኢትዮጵያውያን ክንድ ተመቶ ሲመለስ በተካነበት የሴራ ፖለቲካ ሽንፈቱን ለማካካስ ስለሚነሳ ይህንን አስቀድሞ አውቆ መመከት እንደሚገባም በምክክሩ ተነስቷል። በዚህ ረገድ ዋናው ስራ ደግሞ በሁሉም የመጣውን ድል የሁሉም አድርጎ ጠብቆ ማቆየት ነው። ወደ ድል ሽሚያ እንድንገባ የሚፈልጉ ኃይሎች ከህወሓት በአገሪቷ ላይ ከደቀነችው አደጋ ያልተናነሰ አደጋ የሚደቅኑ ናቸው ብዬ አምናለሁ። ምክንያቱም በድል ሽሚያ ውስጥ መከፋፈል አለ፣ በድል ሽሚያ ውስጥ መጋጨት ይመጣል። ስለዚህ ዋናው ነገር ለማሸነፍ ነው። በዚህ ጦርነት ውስጥ ተገደን የገባ ነው። ተገደን የገባንበት ጦርነትን ለማሸነፍ ነው የነበረው ግብ። ያ ግብን ወደ ማሳካት እየተቃረብን ነው። ስለዚህ ሁሉም በዚህ ላይ የነበረውን ድርሻ አክኖሎጅ ተደርጓል። የገሌ ነው ያለ አካል የለም። ነገር ግን አሁን ያንን የድል ሽሚያ ውስጥ እንገባ የሚፈልጉ ኃይሎች ለመከፋፈል የሚፈልጉ ኃይሎች ስለሆኑ ድሉ የሁሉ ኢትዮጵያውያን መሆኑ ታውቆ በዚሁ መልክ ቀጣይ ደግሞ የሚጠብቀን ትግሎች ደግሞ መዘጋጀት ያስፈልጋል። መላ ኢትዮጵያውያን ዋጋ ከፍለውበታል፣ ሕይወት ገብረውበታል። በኢኮኖሚ ከተጎዳው ወገን እኩል ቁስሉ ህመሙ ተሰምቶታል። ስለዚህ በጋራ ተባብረን ነገም ለሚለያዩን ኃይሎች እድል ሳንሰጥ የበለጠ አንድነታችን አጠናክረን መቀጠል አለብን። በፌዴራልና የክልል መንግስታት የሕግ አስፈጻሚዎች የግንኙነት መድረክ ላይ ወረራውን ለመመከት ሁሉም ኢትዮጵያዊ እንደተባበረ ሁሉ በመልሶ ግንባታውም እንዲሳተፍም አቅጣጫ ተቀምጧል። ይሄ ዕዳ አሁንም የኢትዮጵያውያን ዕዳ ነው። ኢትዮጵያውያን ያለንን ኃይል አሰባስበን ችግር ያለበት አካባቢ ደርሰን አለንላቸው ልንላቸውና የተፈጠረውንም ችግር በጋራ ስንደመር ደግሞ ይቀላል፣ የማድረግ አቅማችን ይጨምራልና በዚህ ሁኔታ ሁላችንም ሰርተን የተከሰተውን ውድመት ተሻግረን
ወገኖቻችንም እንደዚሁ አቋቁመን ብሩህ ተስፋ አሳይተን የነገን ኢትዮጵያ በጋራ እንገነባለን። መድረኩ የአካታች አገራዊ ምክክሩን በተመለከተ መክሯል። ይህ ተቀራርቦ የመመካከር ልምድ ባለፉት 3 አመታት ሲተገበር የመጣ እንደሆነም አንስቷል። የአገራችንን አንድነት የተለያዩ የፖለቲካ አክተሮችን አንድነት ለማጠናከር ውይይት ያስፈልጋል። ውይይት ደግሞ ለሚዛሬ ያስፈልግ የሚባል ጉዳይ አይደለም። ዛሬም ውይይት ያስፈልጋል፣ ትላንትም ያስፈልግ ነበር፣ ተደርጓልም። በተደረጉ ውይይቶች ናቸው አሁን የተቃዋሚ ፓርቲ አባላት አሁን የካቢኔም የመንግስት መዋቅር ውስጥም እየገቡ ያሉት። ስለዚህ ዛሬ የተጀመረ ሳይሆን ያን የምናስቀጥልበትና በባለፉት ውይይቶች ማምጣት ያልተቻለ ኃይሎችን እንደገና የምናሰበስብበት ሁኔታ ይኖራል።